እንግዲህ እንደምታዩት እንደዚህ አይነት በጣም ቆንጆ ደስ የሚል ጣዕሙም ሁሉ ነገሩ ደስ የሚል ዳቦ ወጥቶልኛል። ሰላም ሰላም፣ ጤና ይስጥልኝ። ውድና የተከበራችሁ የቲጂ ቲዩብ ቤተሰቦች፣ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ የበዛ የተረፈ እንዲሆንልኝ ተመኘው። ዛሬ እንግዲህ በአዲስ ቪዲዮ ተገኝቻለሁ ማለት ነው። ይሄ ምንድን ነው? ዳቦ፣ ድፎ ዳቦ በትንሹ አድርገን ባለንበት፣ በተለይ በውጭ ሀገር እንደዚህ አንዳንድ ምግቦች ሲያምሩን ድፎ ዳቦን በቤታችን እንዴት ማዘጋጀት እንደምንችል በቀላል ዘዴ የማሳያችሁ ይሆናል። የሚያስፈልጉን ማቴሪያሎች እንግዲህ እንደምታዩት ካሜራ፣ ባኪንግ ፓውደር እና ስኳር ትንሽ አዘጋጀቻለሁ። ይሄ እርሾ መሰራበት ነው። አሁን ቀጥታ ወደ እርሾ መስራቱ እንሄዳለን። ተከታተሉኝ፣ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ። እንዲሁም ቤተሰቦች የሆናችሁም ላይክ እና ሼር እንዲሁም ኮሜንት ሀሳብ አስተያየታችሁን በመስጠት እንድታግዙኝ ስል በአክብሮት ጠይቃለሁ። እንግዲህ ወደ አሰራሩ ስንሄድ ይኸው እንደምታዩት ካሜራ ነው። ካሜራ አንድ ማንኪያ የተጠቀምኩት የሻይ ማንኪያ አንድ ማለት ነው። ባኪንግ ፓውደር ሲበዛ አልወድም እኔ። ይኸው እንደዚች ብንታ ያደረግኩበት እንዲናፋ ብቻ ነው። ከዛ በተጨማሪ ደግሞ ስኳር ነው። ስኳር ከእርሾ ጋር አንድ ላይ ሲበጠበጥ ቶሎ ኩፍ የማድረግ አቅም አለው ማለት ነው። እንደዚህ አድርጌ እንግዲህ ውሃ እንደዚህ ንጹህ ውሃ ትንሽ አደርግና እርሾዬን በዚህ መልኩ አዘጋጃለሁ ማለት ነው። እርሾ ኩፍ ሲል እንግዲህ ሊጡን ወደ ማብካቱ እንሄዳለን። መጀመሪያ ይሄ እርሾ እስከ 10 ደቂቃ ቢያንስ ለ10 ደቂቃ ማስቀመጥ አለብን። 10 ደቂቃ ሲቀመጥ ኩፍ ይላል ማለት ነው ራሱ እና ሊጡን ለማብካት በጣም ይፈጥንልናል። እስከ መጨረሻው አብራችሁኝ ሁኑ። ቪዲዮ እንደምትወዱት ደግሞ ባለሙሉ ተስፋ ነኝ። መልካም ቆይታ። እሺ ቤተሰብ፣ እንግዲህ እንደምታዩት ሊጡ እርሾ እንደዚህ ኩፍ ብሎልኛል። ይኸው እንደምታዩት እንዲህ ጉፍፍ ብሎ ነው ኩፍ የሚለው። በዚህ መልኩ ኩፍ ብሏል፣ በአሪፍ ሁኔታ ማለት ነው። ለመብካት አይቆይብንም። የሚያስፈልጉን ማቴሪያሎች ሀሊብ ፓውደር፣ ወተት ማለት ነው፣ ፓውደር ወተት፣ ጥቁር አዝሙድ ትንሽዬ እና በጨው ትንሽዬ ማለት ነው እና ዘይት፣ አንድ የሻይ ብርጭቆ ዘይት ተጠቅም ያለው እና እንቁላል፣ እንቁላል አስኳሏን ብቻ ነው ከውስጡ ወስደው። ትንሽ ዳቦ ከለሩ እንደዚህ ቢጫ ነገር ሲሆን ደስ ይላል። ያንን ለመጠቀም ያህል አስኳሉን ብቻ ነው የወሰድኩት። ልብ አድርጎ እዚህ ጋር የተጠቀምኩት እንግዲህ ጥቁር አስሙድ አንድ የሻይ ማንኪያ፣ ጨው አንድ የሻይ ማንኪያ እና ሀሊብ ማለት ነው ወተት ፓውደር፣ ሚልክ ፓውደር ማለት ነው የተጠቀምኩት ኒዶ። እነዚህን እንግዲህ እንደዚህ አድርጌ እንቁላሏንም አንድ እንቁላል አስካሏን ብቻ ወስጄ እንደዚህ አቀላቅየዋለሁ። እንግዲህ የምጠቀመው ዱቄት ይሄ ነው፣ የኩዌት ምርት ነው ይሄ ዱቄት። በነገራችን ላይ ዳቦ ጣዕሙ በቃ ሁሉ ነገሩ ደስ የሚል ዳቦ ነው የሚወጣው ማለት ነው። ይህንን ዱቄት ተጠቅሜያለሁኝ። እኔ ብቻዬን ነኝ። እንደ የሰው ብዛት እንግዲህ አጠቃቀማችሁ እናንተ ታውቃላችሁ። እኔ ለራሴ ለብቻዬ ስለሆነ ግማሽ ነው የወሰድኩት ዱቄቱን። እንደዚህ አድርጋችሁ ሊጥ በነገራችን ላይ በጣም መታሸት ይፈልጋል። በታሸ ቁጥር የእንጀራም ሆነ የዳቦ ሊጥ ውበቱ እየጨመረ ነው የሚመጣው በምንጋግረው ነገር ላይ ማለት ነው። አሁን ይሄንን እንደውም ቪዲዮ አቁሜ ለረጅም ሰዓት አሽቸዋለሁኝ። ይሄ ማለት እችን ያሸዋት ብቻ አይደለችም፣ ቪዲዮውን አቁሜ በደንብ አሽቸዋለሁ። ይኸውላችሁ ከለሩ ቢጫ ነገር ሆኗል፣ ደስ ይላል። ዳቦ ላይ በጣም ውበቱ ይወጣል ማለት ነው። እና እንግዲህ እንደዚህ ጠረግረግ አድርጌ አስቀምጨዋለሁ። ሲቦካ የምንገናኝ ይሆናል ለመጋግሩ ማለት ነው። የምጋግርበት እንግዲህ የቆስጣ ወይም ደግሞ የሰላጣ ቅጠል ነው፣ ጎመን የሚመስል እንግዲህ አረብ ሀገር በተለይ የምናገኘው እሱን ነው። እና ቦክቶ ይኸው ተመልሼ መጥቻለሁ ማለት ነው። እንግዲህ ለመብካት የፈጀበት ሰዓት 40 ደቂቃ ነው። በአርባ ደቂቃ ነው እንደዚህ የቦካው ማለት ነው። ያው ሙቀት ሀገርም ስለሆነ ሊጥ ቶሎ ነው የሚቦካው። እንደዚህ ቦክቶልኛል። እንግዲህ የማዘጋጅበት
መጋገርበት ይሄ መጋገሪያ ነው። ትንጥዬ ነች፣ ሊጦም ትንሽ ነው እንዳያችሁት። እና ደግሞ ይሄንን ቅጠል አዘጋጅቻለሁ ማለት ነው። የሰላጣ ቅጠል ነው፣ ሰላጣ ነው መሰለኝ በእኛ ሀገር ስሙ አይደል። ይሄን አጥቤ አዘጋጅቻለሁ ማለት ነው። ይሄንን እንደ ኮባ ተጠቅሜ ምርጥ ድፎ ዳቦ እጋግራለሁ ማለት ነው። እንግዲህ ቅጠሉ እንደዚህ ከስር እጎዘጉዝለታለሁ፣ ልክ እንደ ሀገራችን ድፎ ማለት ነው። እንደዚህ አስተካክዬ እጎዘጉዝለትና ሊጤን አደርግበታለሁ ማለት ነው። ኑሮ በዘዴ ነው። ኮባ ከሌለ የቆስጣ ቅጠልም እንደሚሆን የጎመን ቅጠልም፣ ጎመን የሚያገኝም የጎመን ቅጠል ይሆናል። ይሄ ግን ሰላጣ ነው፣ የሰላጣ ቅጠል ነው። እና ሊጡ እንደዚህ መለስ መለስ አድርጌዋለሁ። እንደዚህ አስተካክዬ እንግዲህ መጋገር ነው ማለት ነው። ውስጡ እጄን ውሃ እያስነካው እኩል እንዲሆን አድርጌ አስተካክለዋለሁ ማለት ነው። እንደዚህ ካስተካከልኩት በኋላ ከላይም ይሄንን ቆስጣ ቅጠሉን አለብሰዋለሁ። በደንብ አድርጌ ካለበስኩት በኋላ ወደ ኦቭን ወስደዋለሁ ማለት ነው። በኦቭን ነው መጋግረው። እንደምታዩት በዚህ መልኩ እንደዚህ አድርጌ አስተካክያለሁ። አሪፍ ዳቦ እንደሚወጣው አልጠራጠርም። እና አሁን እንግዲህ ከላይ ማልበስ ነው የቀረኝ። ከላይ ያለብሰዋለሁ ማለት ነው። ሊጡን ላላ አድርጌ ነው ያቦካሁት። በነገራችን ላይ ላላ ሲል ይነፋል፣ ቶሎ ይቦካል። ዳቦ ያማረ ለስለስ ያለ ይሆንልናል። የዳቦ ሊጥ ምን ጊዜም ስናቦካ ትንሽ ትንሽ ላላ ብናደርገው ይመረጣል። ያው እንግዲህ ቤተሰብ ድፎ ዳቦ ሊሆን ነው ማለት ነው። ጨርሻለሁ፣ ወደ ፍርን አስገባዋለሁ ማለት ነው። ኦቭን ውስጥ ከትቸዋለሁ። ይሁን እንደምታዩት ሲበስል ደግሞ የምንገናኝ ይሆናል። መልካም ቆይታ። እሺ ቤተሰቦቼ፣ እንደምታዩት እንግዲህ ዳቦ በስሏል ማለት ነው። 30 ደቂቃ ነው የፈጀው። ከላይም ከታችም ነው እሳቱን ያከፈትኩት በመጠነኛ ሙቀት እንዲሆን አድርጌ እንዳያርብኝ ማለት ነው። ውስጡ እንዲበስል በመጠነኛ ሙቀት በ180 ዲግሪ ነው ያበሰልኩት። እንደምታዩት ይሄንን የመሰለ የሚያጓጓ ድፎ ዳቦ ጋግሬያለሁ ማለት ነው። በትንሽዬ ማቴሪያል ደስ የሚል ዳቦ ጋገርኩኝ። በጣም ነው የሚያምረው። እንደምታዩት ነው የሆነልኝ። ከጀርባውም ደግሞ ይሄንን ይመስላል ማለት ነው። ከላይም ከታችም አንድ አይነት ነው የሆነው። ምክንያቱም 180 አድርጌ ከላይም ከታችም ነው እሳት የሰጠሁት። ይህን የመሰለ ድፎ ዳቦ ጋግሬ ያለሁ ማለት ነው። ሁላችሁም ሰርታችሁ በየቤታችሁ እንድትሞክሩት ስል በአክብሮት ጠይቃለሁ። ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ የሆኑ መልካም ቀን።